አለ ከመኝታ ቤት እስከ ሳሎን ምን የሌለ ነገር አለ በጣም ብዙ ነገር አንጥተሻላ ኮርኒሱ ግርግዳው ጋር ስንመጣ ውብና ማራኪ የሆነ ሜትር ከ50 አልጋ ወደዚህ ስንመጣ ደግሞ ባለ አራት ተከፋች የልብስ ቁም ሳጥን ተደራራቢ ባለ አራት አሁን ላይ ይሄን ቁም ሳጥን ለምትጠይቁን ዋጋ ዋጋ ተናገሩም ስለምትሉ ይሄ ወደ አልጋ ዋጋ ስመጣ ይሄ አልጋ ይሄ ኮስሞቲክስ ስንት ነው ካላችሁኝ ባሁን ሰዓት ይሄ ኮስሞቲክስ እዚህ ጋር አንደኛ የሆነ ሶፋ ባለ 7 ወንበር 7 ሰው የሚያስቀምጥ ሶፋ እስከ ጠረጴዛው ማለት ነው 7 ሰው የሚያስቀምጥ አሪፍ የሆነ በጣም ውብና ማራኪ የሆነች ናት በጣም አንደኛ ወደዚህ ስንመጣ ደግሞ ቲቪ ስታንድ አንደኛ የሆነ ቲቪ ስታንድ ይሄም በራሷ ምርጫ ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንደናችሁልን እኛ በጣም ደህና ነን እንዲሁም የሙ አሚር ቻናል ቤተሰቦች እንደናችሁ ውድ የቻናላችን ቤተሰቦች ዛሬ ደግሞ እንግዲህ ሙ አሚር ወዴት ሄደች ዛሬ ደግሞ ሙ አሚር ምን ይዛ መጣች ይያላችሁ በጉጉት ዩቲዩባችንን እንደምትከታተሉ እርግጠኛ ነኝና ዛሬ ደግሞ ሙ አሚር ወደ ሰኞ ገበያ አራክፊኝ ወረኢሉ አካባቢ አንድ ተታችን ለቤተሰቦቿ ለገዛችሁ ቃ ሰርፕራይዝ ለማድረግ መተና ሰኞ ገበያ አራክፊኝ የምትባል ሀገር እንገኛለን ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የምንለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑ ሼር እና ላይክ በማድረግ ቪዲዮውን ጀምሩት እንዲሁም አሚሮ ትራንስፖርት ጀምሯል አሚሮ ካርጎ ያወጣ የካርጎ ቃችሁንም ወደ ቤተሰብ ማድረስ ጀምሯል እንግዲህ ዛሬ ውብና ማራኪ የሆኑ ቃዎችን ይዘን በሰኞ ገበያ አራክፊኝ ወረኢሉ አካባቢ እንገኛለን የጃማም የወረኢሉም ልጆች ያናገራችሁን አለ ሁላችሁም ተራችሁ ደርሶ እስከምትስተናገዱ ድረስ ሰው በጣም ስለሚበዛብን በጣም በጣም ይቅርታን እንጠይቃለን አሁን ወዳ መጣናቸው ስንሄድ እዚህ ጋር ስንመጣው ሰው በመርጫው ይገለጻል የቤት ቃምርጫው ደግሞ ስለማንነቱ በደንብ ይናገራል ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤተው ድምቀትና ውበት ከመረጡ ምንኛ ታደሉ እጅ ወርቅ የሀገሩ ልጆች እንቅልፋት ተጠብቦባቸው ምርጥ ምርጥ ዲዛይን የፈርኒቸር ምርቶችማ ለርሰው ይገባውታል ከርሰው ቤት ውጭ የትም ቦታ የማይደገሙ የማይታዩ የወንድም ጀማል ፈርኒቸር ምርቶች ሲሆኑ አስተማማኝና ዘላቂ ጥራት እያደር የሚደምቅ የሚያጓጓ ውበት ውስጥ ድረስ የሚሰማው እውነተኛ ያስመት የርሶን ዘመን የሚሻገር ጥንካሬና ዲዛይን በብቃት እናመርታለን በየትኛውም ቃል የማይገለጹ አስደማሚ አረቢያን መጅሊሶች ሶፋዎች አልጋዎች ቁምሳጥን ጠረጴዛ ወንበሮችና ቡፌዎች የህፃናት መኝታዎችና የተለያዩ ፈርኒቸር ውጤቶችን እኛ ጋር ያገኛል የራሴ ዲዛይን አለኝ በመፈልገው መልኩ እንዲሰራልኝ ይፈልጋሉ ካሉ ደግሞ አሉ የተባሉ ማንኛውንም ማኔት ዲዛይን ይዘው ወደኛ በቅ ይበሉ ካሰቡት በላይ አድርገን አሳምረን ሰርተና ሰርክቦታለን እኛም ብለው ሲመጡ ልዩ ቅናሽ ያገኛሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ቃዎች ማምረቻ ድርጅታችን የፈርኒቸር ምርቶችን ራሱ ያመረተ በከፊል ደግሞ ከውጭ በማስመጣት አስተማማኝ ቃዎችን ለደንበኞቹ የሚያቀርብ ሲሆን የቤትና የቢሮ ቃዎችን ዘመናዊነታቸውና ጥራታቸው በማስቀደም የደንበኞቹ ፍላጎት ለብዙ ጊዜያት ሲያሟላ ቆይቷል አሁን ደግሞ እርሶ በየትኛውም የዓለም ክፍል ቢሆኑም ለወዳጅ ዘመዶ ለቤተሰቦና ካሉበት ሀገር ወደናት ሀገሮ ሲገቡ ማረፊያው ፏ ሸብረቅ ብሎ በመጮት እንዲቀበሉ አሁንኑ ምርቶቻችንን አይታ በቴሌግራም በዋትስአፕ እና በኢሞ እንዲሁም በማንኛውም የመገናኛ ዘዴ ተጠቅማችሁ አሁኑኑ ያናግሩን ትራንስፖርትማ እንዳያስቡ ኢትዮጵያ ውስጥ በየትኛውም የሀገሪቱ ክፍል ቢሆንም ርቀት ሳይገድበን የትኛውም ቦታ ተጉዘን ቤትዎ ድረስ እናደርስልዎታለን አድራሻችን ቁጥር 1 ከሚሴ ኦሲስ ሰፈር ቁጥር 2 አዲስ አበባ መርካቶ ቁጥር 3 ደሴ ለበለጠ መረጃ ስልክ 0913 21 17 አለያም 0960 89992 ላይ ይደውሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤትዎ ድምቀትና ውበት ከመረጡ ምንኛ ታደሉ ውብና ማራኪ የሆነ ሜትር ከ50 አልጋ ባለ 2 ኮሞዲ ነው እንደምታዩት ሜትር ከ50 አልጋ ባለ 2 ኮሞዲ ነው ከነ ፍራሹ ከነ አንሶላ 2 አንሶላ በሁለት ትራስ ልብስ ሜትር ከ50 አልጋ 2 ኮሞዲ ነው አለው በጣም ውብና ማራኪ የሆነ አልጋ ይዘመተናል እንደምታዩት እንግዲህ ፍራሹም
አልጋውም ውብ የሆነ ነው። እነዚህ ኮሜዲኖ ናቸው። ባለ ሁለት ሁለት መሳቢያ ኮሜዲኖ ናቸው። በጣም የሚያምር ውብና ማራኪ የሆነ ነው። ወደዚህ ስንመጣ ደግሞ ባለ አራት ተከፋች የልብስ ቁም ሳጥን ተደራራቢ ባለ አራት ተደራራቢ በሚባለው ባለ አራት እዚህ ጋር 1 2 3 መደርደሪያ አለው። ባለ አራት ተከፋች እዚህ ጋር የልብስ ብርድ ልብስና ለሐፍ ማስቀመጫ ተደራራቢ አራት አለው። ወደዚህ ስንመጣ የልብስ መደርደሪያና የልብስ መስቀያ አለው። እዚህ ጋር ስንመጣ አራት መሳቢያዎች ብዙ ነገር ማስቀመጥ ስለምንፈልግኛ ሴቶች እንግዲህ ሚስጥራችንን እናስቀምጥበት መሳቢያ። እዚህ ጋር ስንመጣ 1 2 3 መደርደሪያዎች አሉ። እንዲሁም ከላይ የለሐፍ ያንሶላ የብርድ ልብሶች ማስቀመጫ ተደራራቢ አለው። በጣም ውብ የሆነ በአንደኛ ኤምዲኤፍ የተሰራ አራት ተደራራቢ ቁም ሳጥን ነው። ይሄ ቁም ሳጥን እንግዲህ ልጅቱ ካዘዘችን በጣም ከረምረም ብሎ ቆየት ብሏል። ረመዳን እንደወጣ ነው ያዘዘችው። ያው አገራችን ጦርነትን በመሆኑ ምክንያት መኪናን በማጣታችን ምክንያት እስከዛሬ ድረስ ቆይቶ ዛሬ ላይ ወደ ቤቷ ገብቶላታል። ለሷ የተሰራ በጣም በ17 ሺህ ብር ነው። አሁን ላይ ይሄን ቁም ሳጥን ለምትጠይቁን ዋጋውን 20 ሺህ ብር ዋጋ ትናገሩም ስለምትሉ ይሄን ቁም ሳጥን ለምትፈልጉ 20 ሺህ ብር አራት ተደራራቢ አራት ቁም ሳጥን። ወደ አልጋ ዋጋ ስመጣ ይሄ አልጋ እንግዲህ ለልጅቱ የተሰራው በ17 ሺህ ብር ነው። አሁን ላይ ግን እቃ ስለጨመረ የሀገራችን ሁኔታ ታውቃላችሁ፣ የአልጋ ዋጋ 20 ሺህ ብር ነው ከሁለት ኮሜዲኖ ጋር። ኮሜዲኖ ለማትፈልጉ 18 ሺህ ብር ይሆናል። እንዲሁም ወደዚህ ስንመጣ ደግሞ ውብና ማራኪ የሆነ የሴቶች መዋቢያ ወይም ኮስሞቲክስ ወይም ደግሞ ተስሪሃ የሚሉት አረቦች እዚህ ጋር መሳቢያ አለው። እዚህ ጋር መሳቢያ አለው 2 3 4 መሳቢያ፣ እዚህ ጋር 5 እዚህ ጋር 6 መሳቢያ አለው። እዚህ ጋር ሽቶ፣ ሻምፖ፣ ኮንዲሽነር ምናምን አበባዎች ማስቀመጫ፣ እዚህ ጋር መስታወት ይገጠምለታል። ወደዚህ ስንመጣ ውብና ማራኪ የሆነች ያው ሴቶች እንግዲህ እዚህ ጋር ቁጭ ብለን የምንቆነጃጅበት ነው። ይሄ ኮስሞቲክስ ስንት ነው ካላችሁኝ፣ በአሁን ሰዓት ይሄ ኮስሞቲክስ ዋጋው 10 ሺህ ብር ሆኖ ይገኛል። እንዲሁም ሌሎች እንደ ሶፋ፣ ቦፌና ትዊስታንድ ይዘን መተናል። ወደ ሳሎን ሂደን እነዛን እናሳያችሁ ነው የሚሆነው። አብራችሁ ነው አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁልን? ያው እንግዲህ ቅድም ባልናችሁ መሰረት ያው እንግዲህ ፈራርሸን ጨርሰን ፏ ብትን ያልንበት ነው። ማሻአላ ውብና ማራኪ የሆነ ባለ 7 ሶፋ አምጥተናል። እዚህ ጋር ሶፋ በጣም አሪፍ የሆነ በአሪፍ እቃ የተሰራ እንግዲህ ሌሎችም ያዘዛችኋላችሁ። እንደዚሁ ወረፋ ሲደርሳችሁ በየቤታችሁ ወስደን እንደምንፈርሽ በዚሁ አጋጣሚ የምናገር ይሆናል። እዚህ ጋር አንደኛ የሆነ ሶፋ ባለ 7 ወንበር 7 ሰው የሚያስቀምጥ ሶፋ እስከ ጠረጴዛው ማለት ነው፣ 7 ሰው የሚያስቀምጥ አሪፍ የሆነ ያው ማስታወቂያም ተሰርቶበታል። ምርጥ የሆነ ሶፋ ነው፣ የ7 ሰው ሶፋ ነው። በጣም ያምራል። ይሄ እንግዲህ ከነ ጠረጴዛው ዋጋው 35 ሺህ ብር ነው። ዋጋው 35 ሺህ ብር ነው። ማዘዝ ለምትፈልጉ እስክሪን ላይ በሚቀመጠው ስልክ ማናገር ትችላላችሁ፣ እኔንም ሆነ አሚርንም ሆነ የአሚርን ወንድም። ወደዚህ ስንመጣ ደግሞ እስከ አሁን ድረስ ያልወሰርናት ቦፌ አንድም ቦታ አልሄደችም። በጣም ውብ እና ማራኪ የሆነች ናት። በጣም አንደኛ በራሷ በልጅቱ ስታይል ነው። እንደምታዩት ውስጡ መደርደሪያ እዚህ ጋር 3 መደርደሪያ አለው። ይሄ ጠቅላላ መስታወት ነው። በቃ መስታወት በመስታወት ነው። እዚህ ጋር 2 መደርደሪያ አለው። እንደዚህ 2 ተከፋች። እዚህ ጋም ስንመጣ እንደዚሁ በጣም ውብ የሆነች ነች። እዚህ ጋም 3 መደርደሪያ አለው። እቃ ሲገባበት ደግሞ አንደኛ የሚሆን ቦፌ ነው። በ2 ቁልፍ ነው፣ ሪዘርቭ አለው። ወደዚህ ስንመጣ 2 ረጃጅም መሳቢያዎች አሉት። 2 ረጃጅም መሳቢያ አንደኛ በሆነ ኤምዲኤፍ ነው የተሰራላት። በጣም ውብ የሆነች በቃ እስካሁን ድረስ አላያችኋትም፣ እስካሁን ድረስም አልተወሰደችም የትም ቦታ። የዚች ዋጋ ደግሞ እንደዚሁ እንዳለች 22 ሺህ ብር ናት። አሁን ላይ እሷ እንኳን ልጅቱ ያው ረመዳን እንደወጣን ያዘዘችው ወደ 4 ወር ና 5 ወር ሆኗታል። ያው በመኪና ማጣትና በጦርነቱ ምክንያት በግርግሩ ሰበብ ሳይመጣ ቀርቶ ዛሬ ላይ ደግሞ እንግዲህ አልሐምዱሊላህ ወረፋ ደርሶ
እዚህ ቤት አንጥተን ይሄንን ቦፌ ገጥመናል። ወደዚህ ስንመጣ ደግሞ ቲቪ ስታንድ አንደኛ የሆነ ቲቪ ስታንድ ይሄም በራሷ ምርጫ ነው። ቴሌቪዥን እስከ 43 ኢንች ቴሌቪዥን የሚያስቀምጥ ይሄ ውብ የሆነ ቲቪ ስታንድ ነው። እዚህ ጋር አለው እዚህ ጋር መሳቢያ አለው። እዚህ ጋር መጽሐፍ ቁርአን ኪታብ ሁሉ ነገር ጌጣጌጥ አበባ እዚህ ጋር መሳቢያ የምትፈልጉት ሁሉ ነገር የምታስቀምጡበት ውብና ማራኪ ሆነ አንደኛ በሆነ ሚዲኤፍ የተሰራ የቴሌቪዥን ማስቀመጫ የአበባ ማስቀመጫ የቲቪ ስታንድ ነው። እንግዲህ ይሄ ቴሌቪዥን እዚህና እዚህ ላይ ደግሞ ጂፓስ ይቀመጣል። እዚህና እዚህ ላይ ጂፓስ ይቀመጣል። እዚህ ጋር ቴሌቪዥን፣ እዚህ ጋር ሪሲቨር ዲቪዲ ሁሉንም አጠቃሎ የሚይዝ አሪፍ የሆነ ቲቪ ስታንድ ነው። ይሄ ደግሞ አሁን ላይ ዋጋውን ስትሉን 10 ሺህ ብር ነው። አሁን ላይ 10 ሺህ ብር ነው። እሷ እንኳን ያሰራችሁ ያው ቀለል ባለው መልኩ ነው። አሁን ላይ ያለው ዋጋ 10 ሺህ ብር ነው እንላችኋለን። በእንደዚህ አይነት መልኩ እንግዲህ ውብና ማራኪ የሆነ ቃ በሰኞ ገበያ አራክፊኝ ቤተሰቦቿን ሰርፕራይዝ አድርገናል። እንግዲህ ያው ልጁ እንኳን አልገባም ብሏል። ጀማል ነው እቃውን ያው አልገባም ቪዲዮ ውስጥ ብሎ ነው። እንግዲህ እኛ እቃውን አምጥተን ከመኝታ ቤት እስከ ሳሎን ከመኝታ ቤት እስከ ሳሎን ድረስ ፈራርሸን ውብ አድርገን ቤቱን በጣም ፈርሸናል። ስለዚህ ናግባ አሁን የተረከቡን ቤተሰቦቿ ቪዲዮ ውስጥ አንገባም ስላሉ ማንኛችሁም ግዴታ ቤተሰብ ቪዲዮ ውስጥ ይግባ አንልም። ቪዲዮ ሳንቀርጽም እንደዚሁ ብዙ ቃ የምናደርሰው አለ። ግዴታ አይደለም፣ ቪዲዮ ለሚፈልግ ብቻ ነው። ውብና ማራኪ የሆነ ከመኝታ ቤት እስከ ሳሎን ምን የሌለ ነገር አለ? በጣም ብዙ ነገር አምጥተን ፈርሸናል። እንግዲህ ቪዲዮውን ከመጀመራችሁ በፊት ላይክ፣ ሰብስክራይብ፣ ሼር በማድረግ ጀምሩት። አሚሮ ቲዩብ እና ሙአሚርን ብላችሁ ስትከታተሉ ስለነበራችሁ በጣም እንወዳችኋለን፣ እናከብራችኋለን። እንግዲህ እህታችን ምርጥ የሆነ ቤት ተሰርቶልሻል። ማሻአላ ኮርኒሱ፣ ግድግዳው፣ በሩ ራሱ ቃለ ማስገባት አላስቸገረንም እስከ አሁን ድረስ። በየቤቱ ስንገባ ያላስቸገረን ቤት ይሄ ቤት ነው። ቁምሳጥንም ሆነ ቦፌ ሳንቆራርጥ ተሰርቶ እንደመጣ አስገብተን ፈርሸንልሻል። እንግዲህ በዚሁ አጋጣሚ እንወዳችኋለን፣ እናከብራችኋለን። አብራችሁን ስለነበራችሁ ሰላም አለይኩም ወራህመቱላሂ ወበረካቱ።